ከምርጫ ጋር ታይዞ ለተነሳው ጉዳይ በጊዜው መግለጫው ተሰጥቷል። እኛ ቀድሞውንም ኢዜማ ኢትዮጵያ ለእንደዚህ አይነት ምርጫ ዝግጁ አለመሆኗን አበክረን ደጋግመን ገልጸን ነበር። ነገር ግን በአንዳንድ ወገኖች በኩል የተዘጋጁ እንደሆኑ ሀገሪቷም ዝግጁ እንደሆነች ምርጫ መደረግ አለበት የሚል ውትወታ ነበር። በኋላ ላይ እንደምታስታውሱት ኮቪድ መጥቶ ነገሮችን ደግሞ እንደገና ከድጡ ወደ ማጡ ወሰዳቸው። ከዛ በኋላ ባለው ሁኔታ ባለው በዚህ በሽግግር መንግስት ማዕቀፍ ውስጥ ህገ መንግስቱን እንደ ሽግግር ሰነድ እንቀበላለን። ይህን ስንል ግን ተደጋግሞ የተገለጸው ነገር ህገ መንግስቱ የኢትዮጵያ ህዝብ ተመካክሮበት ወስኖበት የኢትዮጵያ ህዝብ የኔ የግሌ ብሎ የሚታገልለት ሰነድ ነው ብለን ባናምንም፣ ለዚህ የሽግግር ወቅት ግን መነሻ ሰነድ ያስፈልገን ነበር። ያ ደግሞ ህገ መንግስቱ ነው። ስለዚህ እሱን ተቀብለን በዛ ማዕቀፍ ውስጥ መሸጋገር አለብን ብለን እምነት አለን። በዛ ሽግግር በዚህ የሰነድ መሰረት ወይም በህገ መንግስቱ መሰረት ደግሞ የተቀመጡ አሰራሮች አሉ። ስለዚህ ከአራቱ አማራጮች ውስጥ እኛ የሚመስለንን ተጠቁመን ነበር። ነገር ግን መንግስት በራሱ መንገድ የወሰነው አለ። እሱን ካነሳ በኋላ ልዩነታችን ገልጸናል። ጊዜው መገደብ አለበት፣ ዝም ብሎ ልቅ ሊሆን አይችልም። ስልጣኑ የተገደበ መሆን አለበት። የሽግግር መንግስቱ የሽግግር እንቅስቃሴ ውስጥ ነው ያለውና የተገደበ ነገር መሆን አለበት የሚል ተቃውሟችንን ገልጸናል። አሁን እንኳን ደህና መጡ ጠቅላይ ሚኒስትሩ በቅርቡ ግፋ ግን እስከ 9 ወር ቢወስድ ነው የሚል ነገር አምጥተዋል። እኛም እስከ አንድ አመት ነው ማክሲማ መሆን ያለበት፣ በዚህ ሁኔታ መቀመጥ አለበት ብለን መግለጫ አውጥተን ነበር። በጊዜው አልተቀበሉትም። አሁን ያንን በማለታችን ጥሩ ነው። ሌሎች ሀገሮችም እንደምታዩት አሁን የኮቪድ ጉዳይ በአጭር ጊዜ ውስጥ ከምድረ ገጽ የሚጠፋ ነገር እየሆነ አይደለም ያለው። ብዙ ረጅም ጊዜ የሚፈጅ እንደ ወረርሽኝ የሚቀጥል እየሆነ ነው ያለው። በእንደዚህ አይነት ሁኔታ ደግሞ ነገሮችን በሊምቦ በዝም ብሎ ገብቶ መቆየት ተገቢ ነው ተብሎ አይታመንም። ባለው ሁኔታ ነገሮችን ለማስኬድ ጥረት ማድረግ ተገቢ ነው ብለን እናምናለን። ስለዚህ እንዳሉት ከምርጫ ዋናው ወሳኙ መንግስት ሳይሆን ምርጫ ቦርድ ቢሆንም፣ ምርጫ ቦርድም አይ ቲንክ እንደዚሁ በተባለው ባጭር በአንድ አመት ጊዜ ውስጥ ማድረግ የሚቻልባቸው ነገሮች ማመቻቸት ይቻላል የሚል ሀሳብ የጠቆመ ይመስለኛል። ስለዚህ በአጭር ጊዜ ውስጥ በአንድ አመት ጊዜ ውስጥ የሚካሄድ ከሆነ ጥሩ ነው። ነገር ግን አንድ የሚጎለው ነገር አሁንም ስለ ችግኝ ተከላ እያወራን ነው፣ ስለ ህዳሴ ግድብ እያወራን ነው ሰየው። ነገር ግን የኢትዮጵያን የፖለቲካ ታሪክ ፍሰት የሚቀይር ምርጫ እናደርጋለን ብለን እያወራን ስለ ዲሞክራሲያዊ ስርዓት ስለ ምርጫ እሱም ውይይት እንኳን አልተጀመረም። ይሄ ተገቢ ነው ብለን አናምንም። ሊያደናግሩን ነው ወይስ ሊያስገርሙን ነው? እንግዲህ የምናየው ነገር ነው። ግን ምርጫውን በ9 ወር ውስጥ የሚደረግ ከሆነ ቀድሞ የሚሰራ ነገር ብዙ ነው እና አሁን 97 ላይ እንኳን እንደምታስታውሱት ህዝቡን እንደዚ አይነት ንቃት ውስጥ የከተተው ከምርጫው በፊት የነበረው ሰፊ የሆነ የፓርቲዎች ቅስቀሳ እና በሚዲያ ላይ የነበረው ሰፊ ሽፋን ነው። አሁን ግን ምርጫ የሚባል ነገር በኢትዮጵያ ውስጥ ዲሞክራሲ ለዲሞክራሲ የሚደረግ ትግል እንቅስቃሴ ፍጹም የሞተ ይመስላል። ያ የመንግስት ደካማ ጎን ነው ብለን እናምናለን። በትክክል ለዲሞክራሲ ቁርጠኝነቱ ካላቸው ከአሁኑ ልክ እንደ አባይ ጉዳይ ልክ እንደ ችግኝ ከእነዚህም ደግሞ በጣም በገዘፈ ሁኔታ ህዝቡ ስለ ዲሞክራሲያዊ ምርጫ ስለ ዲሞክራሲያዊ ለውጥ ከአሁኑ መወያየት የሚችልባቸውን ሁኔታ ማመቻቸት ጊዜ የሚሰጠው ነገር አይደለም ብለን እናስባለን። ከምርጫ ጋር በተያያዘ እንዲሁም የመጀመሪያው የኢዜማ አማራጭ የህገ መንግስት ማሻሻያ ይደረግ በተለይ አንቀጽ የምርጫን አንቀጽ ብቻ የሚመለከት ከዚህ በፊት በታክስ አንቀጹ ላይ በህዝብና ቤት ቆጠራ አንቀጹ ላይ ማሻሻያ እንደተደረገው ሁሉ በውሳኔ ሀሳብ እዚህም አንቀጽ ላይ በተለየ ሁኔታ ሌላውን አንቀጽ ሳንነካ ማድረግ እንችላለን። የተወሰነ ጊዜ በተገደበ ስልጣን ብለን ነው አማራጭ የሰጠነው። የትርጉም አማራጭ የመጣው በገዢው ፓርቲ በኩል ነው። ያንን ሄደውበታል። ይሄም ማለት ግን እንደ ሰለጠነ የፖለቲካ ድርጅት ማድረግ የምንችለው
አማራጭ ማሳያለሁ የተወሰነውን ህጋዊ መንገድ ደግሞ እንቀበላለን። ምክንያቱም የሁላችንም ስምምነት በህገ መንግስቱና ከሱ በታች ባሉ ተቋማት በሱ እንሻገር ስለሆነ ያንን ነው እያደረግን ያለ ነው። ቀድሞ እንደተገለጸው ከዘጠኝ ወር ከአስር ወር ያለፈ ጊዜ አይሄድም ምርጫው የሚል ቃል አለ። ይሄ ግን በምርጫ ቦርድ፣ በተወካዮች ምክር ቤት እና በሚመለከታቸው የመንግስት ተቋማት ይፋ እስከሚሆን ድረስ በልበ ሙሉነት መናገር አይቻልም። አሁንም ያን ቢሆን ግፊት ማድረግ ያስፈልጋል። በሌሎች የዓለም ክፍሎችም ወደ ምርጫ እየተገባ ያለበት ምርጫ ቦርድም የማይቆም ከሆነ ባለው ሁኔታ እንዴት አድርገን በጀት ምንም ተጨምሮ ማድረግ እንችላለን የሚል ጥያቄ ማቅረባቸው እናውቃለን። ስለዚህ እኛም የኢትዮጵያ በመረጡ እንዲተዳደር ነው ስንታገል የኖር ነው። ይሄ በተቻለ ፍጥነት ቢሆን አቋማችን ነው ማለት ነው። በአጠቃላይ ይሄ ሀገራችን ውስጥ ያለው አለመረጋጋት በዋናነት ጎልቶ የሚታየው በጣም የከረሙ የተጠራቀሙ የፖለቲካ ችግሮች በሀገራችን አሉ። በእንቅርት ላይ ጆሮ ደግፍ ተብሎ ብሎ እንደሚሉ ደግሞ አለፉት 30 ዓመታት የብሔር ፖለቲካ ሲዘራ የኖረበት ሁኔታ ነው ያለው። አሁን ፍሬው ችርግግ ብሎ እየታየ ነው ያለው። ለዚህ ደግሞ የአሁኑ ብልጽግና የቀድሞ ኢህአዴግ ህወሓትን እንዲሁ የቀድሞ ኢህአዴግ ሌላው ክፋይ የዘሩት ዘር ነው ብለን እናምናለን። ፍሬውንም እነሱም አብረው እያጨዱ ነው ብለን እናምናለን። ችግሩ ያ ነው። ያንን ደግሞ ለማስተካከል የፖለቲካ ምህዳሩ በጥሩ ሁኔታ የተከፈተ ቢሆንም ሲጀምር በሚገባው ፍጥነት ግን ሄደዋል ብለን አናምንም። ውይይት በስፋት የተደረገ ነው ብለን አናምንም። የይስሙላ አይነት እንዳያማህ ጥራው እንዳይበላ ግፋው የሚመስል አይነት እንጂ በደንብ የፖለቲካ አስተሳሰቦችን እና ኃይሎችን የሚያቻችል እና ለአንድ ዓላማ ለአንድ ውጤት የሚያሰልፍ ሁኔታ በተገቢ ሁኔታ ተመቻችቷል ብለን አናምንም። ያ ለእንደዚህ አይነት ችግሮችን መፈጠር ምክንያት ነው ብለን እናምናለን። በሌላ በኩል ደግሞ ትዕግስት ማጣት በፖለቲካ ወገኖቹ ወይም ሀይሎች በኩል ትዕግስት ማጣት እና ሁሉንም እኔ ባልኩት መንገድ ካልሄደ ብሎ የመስራት እና ያለመስከን ያለመረጋጋት፣ እነዚህ ችግሮች በዋናነት ምክንያት ናቸው ብለን እናምናለን። በኦሮሚያ ውስጥም የተከሰተው በሌሎች በደቡብም የተከሰተው ከዚህ ጋር ይያያዛል። አይ ቲንክ መንግስት ብዙ ጊዜ ደጋግመን የወቀስ ነው የተወቀሰበት ነገር ምንድን ነው? የህግ የበላይነትንና ወደ ሰፊነት መካከል ያለውን ደረቅ መሬት መፈለግ አለባችሁ። የህግ የበላይነት ያስፈልጋል፣ ወደ ሰፊነትም ያስፈልጋል። ያንን ደረቅ መሬት ፈልጉ እያለ ነበር። አሁን የህግ የበላይነት የማስከበር እርምጃ ውስጥ መግባታቸው ጥሩ ነው። አሁንም ሌላ መልእክት አለ። ያ መልእክት ምንድን ነው? በህግ ማስከበርና በአምባገነንነት መካከል ያለውን ደረቅ መሬት ለማዋል መፈለግ አለባቸው። ከልክም ደግሞ እንዳያርፉ በጣም መጠንቀቅ ያስፈልጋል። የዜጎችን የሰብአዊ መብት ባከበረ ሁኔታ፣ የህግና ስርዓትን ባከበረ ሁኔታ እርምጃ መወሰድ ሲኖርበትም ህግ ማስከበር ሲኖርም ህጉ እንደሚለው ብቻ ህጉ ከሚለው የማያንስ ህጉ ከሚለው ያልበዛ ነገር መውሰድ ይገባቸዋል ብለን እናምናለን። ሰዎች ተደራጅተው መኪና ተከራይተው ስንት ኪሎ ሜትር ሄደው ችግር እስከሚፈጥሩ ድረስ የማይሰማ የመንግስት መዋቅር የማይሰማ የመንግስት ደህንነት አካል እኔ ክልልም ወረዳም እያስተዳደርኩ ነው ብሎ እንዴት አፉን ሞልቶ እንደሚናገር ግን አይገባል። የፈጣሪ ቸርነት ነው እንጂ ሌላም ሀገር ቢወረድ ማስጣላቸውን እዚህ ነው። ከዛ አልፎ ደግሞ ይሄ ሁሉ ሲሆን አንድም የወረዳ የዞን የክልል ኃላፊ ይሄ ነገር የተፈጠረው እኔ ወረዳ ላይ ነው እኔ ክልል ላይ ነው ብሎ አንድ ሰው እንኳን ልብ ያለው ሪዛይን የሚያደርግ አላየሁም። ይሄ እንደ ሀገር እንዴት ፖለቲካው መተዳደሪያ እንደሆነ እንዴት ለእንጀራ ብቻ የሚሰሩት እንደሆነ ያሳያል። ስለዚህ አሁን የሚደረገው እርምጃ ቅድም በመግለጫው ላይ የተጠቀሰው ህይወት ማጥፋት እንደዚህ ቀድሞ ሊከላከልና በዚህም ሊጎዳ ኢትዮጵያ ሁለቱ። ስለዚህ ቀድመን መከላከል የሚገባውን እንደ መንግስት አላደረገም። አሁንም ቢሆን ቀድሞ መከላከሉ ላይ እንዲበረታ የኢዜማ ጥሪ ግን እኔ ራሴ ጭምር ሄጄ ብዙ ቦታዎችን አይተናል።
ሁለት ነው ጥያቄያችን ነው። አንደኛው ማቋቋሙ ምን ደርሷል የሚለው፣ ሁለተኛው ደግሞ ዋስትና፣ አሁን ያለው ዋስትና እንዴት ነው? እናንተም እንደ ሚዲያ በእውነት ሰዎችን መጠየቅ እንዳለባችሁ እዚህ መናገር ፈልጋለሁ። የተጎዱ ሰዎችን መጠየቅ፣ መግለጽ፣ ለህዝብ አገር ህዝብ እንዲያውቀው ማድረግ እንዳለባችሁ እዚህ መግለጽ ፈልጋለሁ። ያለው ሁኔታ ግን ማቋቋሙ በጥሩ ሁኔታ እየሄደ እንዳልሆነ አይተናል። ዋስትናውም በጣም አስጊ እንደሆነ አሁንም በጣም በብዙ ቦታዎች ላይ ለማየት ችለናል። ሙሉውን ግን እንደመጣ የሎካል ሚዲያ እንደመጣ የተቀረጹ ቪዲዮዎችን ያነጋገርናቸውን ሰዎች የደረስንበት በአጠቃላይ የሚገለጽ ይሆናል። የወይዘሮ አዳነችን መሾም በሚመለከት ዝም ብዬ ለምን እንደው አላውቅም፣ የጠቅላይ ሚኒስትር እንዳልካቸው መኮንን ካቢኔ ጉዳይ እየመጣ አስቸገረኝ፣ ተመላለሰብኝ፣ ጉልቻ የሚለዋወጥ የሚለው ነገር እየተመላለሰ አስቸገረኝ። ወደፊት እናየዋለን። ነገር ግን ዋናው ነገር ይሄ ነገር ወደ እኔ የተመላለሰው ጉልቻ ቢለዋወጥ ወጣ አጣፍጥም የሚለው ነገር እስካሁን የአዲስ አበባ ህዝብ የአዲስ አበባ ከተማ ህዝብ መርጦ በፈለገው ኃይል እየተዳደረ አይደለም። በጣም ያሳዝናል። ትልቅ ከተማ፣ ብዙ የኢኮኖሚ መዋቅሮች ያለበት፣ የተለያዩ የዓለም አቀፍ ዲፕሎማቶች በዓለም አቀፍ ደረጃ ሶስተኛው የዲፕሎማቲክ መናኸሪያ ከተማ የራሷ የሆነ መንግስት መርጣ አታውቅም። መርጣም መምረጥ ብችልም ግን በ97 መርጣለች። ግን በነበረው የፖለቲካ ወቅት በመረጠቻቸው ሰዎች አልተዳደረችም። አሁን የሚያነ እየተደጋገመ ያለው ይሄ አይደለም መፍትሄው። መፍትሄው ምርጫ አድርጎ ህዝብ የፈለገውን መርጦ በዛ መሰረት መስተዳደር ይገባዋል። እና አሁን ያለው ነገር ወደፊት የምናየው ነገር ነው። ጉልቻ ቢለዋወጥ ወጣ አጣፍጥም የሚለው ነገር እንድናስብ ግድ የሚለ ነው። የአቶ ሽመልስ ጉዳይ በዚህ ወቅት መቼስ እንደምታውቁት የስካር ዘመን ነው። ኢዜማ ደግሞ የሚወተውተው እባካችሁ እንስከን፣ በኃላፊነት ስሜት ሀገርን እናሸጋገር እያለ ለብዙሀን ጥሪ እያደረገ ነው ያለው። ስሜት አለን፣ ስሜታችን እንጫናለን፣ ያመናል፣ ህመማችን እንችላለን። ያንን የምናደርገው ለምንድን ነው? አሁን ያለንበትን ልዩ ነባራዊ ሁኔታ ስለምንረዳ ኢትዮጵያን በጥንቃቄ ዲሞክራሲ የምናዋልደው እንደ መሰለን በመናገር የተወሰነ ወገንን ለማስደሰት በመስራት አይደለም ብለን እየሰራን ያለ ነው። ግን ስካሩ ከግለሰቦች አልፎ ወደ ፓርቲ እየተጋባ ይመስላል። የእሳቸው ደግሞ በጣም የሚገርመው አሁን ብቻ አይደለም፣ ከዚህ በፊትም እኛ ትከሻ ለትከሻ ተደጋግፈን የኢትዮጵያን ችግር አብረን ወደፊት እንገፋለን እንለውጠዋለን ብለን ካሰብናቸው ሰዎች ውስጥ አንዱ ነበሩ። በተደጋጋሚ አሁን እየሰማን ያለው ነገር ግን ግምታችንን ስህተት ነበር ወይ ብለን እንድንጠይቅ የሚያደርግ ነው። እና በእርሳቸው ደረጃ ስካሩ ሲጋባ ደግሞ ያሳዝናል፣ ያሳስባል። በእርሳቸው ደረጃ ሰው ሲናገር አንድ ተራ ዜጋ እንደተናገረ አንወስድም። ይሄ በጣም መታረም አለበት። ሀገር ማፍረስ ነው፣ ለብጥብጥ ጥሪ ማድረግ ነው። ይሄ በጣም መታረም አለበት። ምክንያቱም የያዙት ስልጣን ትልቅ ስልጣን ነው። ያንን በሚያክል የኃላፊነት ስሜት መናገር አለባቸው ብለን እናስባለን። ከሌሎች ፓርቲዎች ጋር ያላችሁን ግንኙነት ለማሻሻል አብራችሁ ለመስራት ትፈልጋላችሁ፣ ግን ከኢዴፓ ጋር ደግሞ የቆየ ነገር አላችሁ እና እንዴት ነው እንዲህ አይነት ነገሮች እንዴት ማድረስ የምታደርጉት የሚል ይመስለኛል። አቲንክ አሁን በግምገማችን የደረስንበት ውሳኔ እንዲህ አይነት ነገሮችንም ጨምሮ የሚያይ ነው። የኢዴፓ ጉዳይ እኛ ባናምንበትም በራሱ መንገድ ሄዶ በፍርድ ቤት የተወሰነ ውሳኔ አለ፣ በምርጫ ቦርድ የተወሰነ ውሳኔ አለ። ስለዚህ ያንን እናከብራለን። አሁን የራሳችንን መንገድ ቀጥለናል። ምርጫ ቦርድ ህጋዊ ነው ብሎ ከተቀበለው እኛ ባናምንበትም፣ ስለዚህ በተለያዩ ሀገራዊ ጉዳዮች ላይ እንደ ማንኛውም ፓርቲ ተቀራርበን የመስራት ችግር አይኖርብንም ማለት ነው። ደረጃው ሊለያይ ይችላል። በተለያዩ ሰዎች ላይ ግን ኢትዮጵያን እስካሁኑ ድረስ የኢትዮጵያ ጉዳይ የሚመለከታቸው ወገኖች ሁሉ ደረጃቸው ይለያይ እንጂ ከእነሱ ጋር አብረን ልንሰራ እንችላለን። ስለዚህ ኢዴፓም አንዱ ፓርቲ እስከሆነ ድረስ በሚያገናኙን ጉዳዮች ላይ አብረን
ማሰራበት ምክንያት አይኖርም። አጠቃላይ ግን መታየት ያለበት ለምሳሌ ህብረ ብሔራዊ ፓርቲዎች ብቻ ሳይሆኑ የብሔር ፓርቲዎችም አሉ። አንድ ሀገር ነው ያለን፣ ነገር ግን የተለያዩ ፓርቲዎች በዚህ ሀገር እንቀሳቀሳለን፣ እይታችን ይለያያል። ያ ማለት ግን አንድ የሚያደርጉን ምንም ነገሮች የሉም ግን ማለት አይደለም። የዲሞክራሲ ጉዳይ ለምሳሌ ሁላችንም የሚያስማማን ብለን እንወስዳለን። በዲሞክራሲ ጉዳይ ላይ፣ በሀገር አንድነት ጉዳይ ላይ፣ በጸጥታ ጉዳይ ላይ እና በተለያዩ ህዝባዊና ሀገራዊ ጉዳዮች ላይ ከብዙዎቹ ጋር አብረን ልንሰራ እንችላለን ብለን እናምናለን። ኢዜማ ደግሞ የመቻቻል የመስከን ተምሳሌት ለመሆን የሚፈልግና እየሰራ ያለ ፓርቲ ነው። ስለዚህ በፓርቲዎች መካከል ያለው አላስፈላጊ መጓተትና መገፋፋት እሱ እንዲረግብ እና ወደ ጋራ ግቦቻችንና አላማዎቻችን እንድናይ እንፈልጋለን። ለዛ ደግሞ አቅሙ አለን፣ ብቃቱ አለን፣ ተነሳሽነቱን መውሰድ እንችላለን ብለን እናምናለን። ከዛ አንጻር ነው ግምገማችን የግምገማችን ውጤት የሚያሳየው ማለት ነው። ቅድም አንዷለም ገልጾታል። ከባለፈው የተለየ ነው። ከዚህ በፊት ምስረታ ላይ ስለነበር ፓርቲዎች ወደ 10 የሚጠጉ ፓርቲዎች እንደምታስታውሱት ራሳቸውን እያከሰሙ ነው ሲከራከሩት የነበሩ። ያ ፕሮሰስ አልቋል። አሁን ኢዜማ ፓርቲ ሆኖ ወጥቷል። ከሌሎች ፓርቲዎች ጋር እንደ ፓርቲ ይነጋገራል። የምንሰራበት ሁኔታ ምን አይነት ነው የሚለውን ቅድም እንደተገለጸው ኮሚቴ ተቋቁሟል። ኮሚቴው የሚያየው ስራ አስፈጻሚ የሚወስነው ነው። አሁን ግን ከሁሉም ጋር ለመስራት ጥሪያችንን በይፋ እናቀርባለን። የኢትዮጵያ ጉዳይ የተወሳሰበ በጣም በርካታ ነው። በተወሰኑ ግለሰቦች፣ በተወሰኑ ፓርቲዎች፣ በተወሰኑ ቡድኖች ብቻ የሚሰራ ጉዳይ ነው የኢትዮጵያ ጉዳይ። ስለዚህ ለሁሉም ፓርቲዎች በጋራ የምንሰራው ጉዳይ አለን። በጣም ብዙ የዘውግ የፖለቲካ ድርጅት ይሁን የብሔር ይሁን አገር አቀፍ ይሁን ትንሽ ቁጥር ይኖረው ትልቅ ይሁን አብረን የምንሰራቸው በጣም በርካታ ጉዳዮች ስላሉ አብሮ ለመስራት ኢዜማ ከገመገመ በኋላ ይፋዊ ጥሪ አድርጓል። ዝርዝሩን በፓርቲ መዋቅር የሚወሰን ነው የሚሆነው ማለት ነው። ከመንግስት ጋር በተያያዘ እናንተን ጠርተን ሀሳቦቻችንን ግልጽ ስናደርግ ለህዝቡ ብቻ ሳይሆን ለመንግስትም እንዲደርስ ስለምፈልግ በተገቢው መንገድ እርምት እንዲወሰድ መንግስት ጆሮ እንዲሰጥና የህዝብን ጥያቄ እንዲመልስ ያልተገቡ ውሳኔዎችን እንዲያስተካክል ለማድረግ ስለምንፈልግ ነው ጋዜጣዊ መግለጫ የምንሰጥ እንጂ ለሚዲያ ብቻ ወይም ለህዝብ ብቻ የተቃኘ መግለጫ አይደለምና ከዛ አንጻር አንዳንዶቹን እንደሚገባን መንግስትም እየወሰደ የሚያስተካክላቸው ነገሮች አሉ። አንዳንዶቹን ደግሞ ዝም ብሎ የሚገፋባቸው ነገሮች አሉ። የሚያስተካክላቸውን እሰየው። ነገር ግን በማያስተካክላቸው ላይ ተደጋጋሚ ውቶታ እናደርጋለን። ሁኔታዎች ከተፈጠሩ ደግሞ ተገናኝተንም የመነጋገር ችግር የለብን። ኢትዮጵያ አሁን ያለችበትን አገራዊ ልዩ ሁኔታ እንረዳለን። የሽግግር ወቅት ነው። ብዙ ውስብስብ ነገሮች አሉ። ስለዚህ እንደተባለው መወያየት፣ መነጋገር ወሳኝ ነገር ነው። እንኳን ከመንግስት ጋር አይደለም፣ ሌላም አጀንዳ ካላቸው ነገር ግን በፖለቲካ ወይም በድርጅት መልኩ ከተደራጁ ወገኖች ጋር ሁሉ ተቀራርቦ መወያየት ባህል መሆን አለበት። በጥይት መከራከር እንደ ባህል መምከን አለበት ብለን እናምናለን። በአንደበት ደግሞ መፋጨት፣ መወያየት ደግሞ እንደ ባህል መዳበር አለበት ብለን እናምናለን። ስለዚህ ከመንግስት ጋር ቢሆን ጆሮ ዳባ ልበስ ብሎ የሚያልፋቸውን ነገሮች መጀመሪያ እንወተውታለን፣ ካልሆነ ደግሞ ወደ ሰላማዊ ትግል እንገባለን ማለት ነው። ለማስገደድ በውይይት ካመንና ፈቃደኛ ከሆነ ግን ሁልጊዜ በራችን ክፍት ነው። ከመንግስት ጋር ቅድም አንዷለም ገልጾታል። ፖለቲካ በግልጽ ነው የሚናገሩ የአደባባይ ገበያ ነው ፖለቲካ። በጓዳ የሚደረግ ነገር የለም። መንግስት ማስተካከል ያለበትን እንገልጻለን። ማድረግ ያለበትን እንደ ሽግግር ሂደት ቅድሚያ መስጠት ያለበትን እንገልጻለን። ወደፊት የምናደርገው እንደዛ ነው። በተለያየ ሚዲያ እንደምታዩት በፖሊሲ ማሻሻያዎች ላይ፣ በተቋማት ማሻሻያዎች ላይ ደግሞ የነቃ ተሳትፎ የሚያደርግ ፖለቲካ ድርጅት ነው። ይህንን ይቀጥላል። ስለዚህ ከምናደርገው በይፋ ከምናደርገው መግለጫ በተለየ ሌሎች አይነት ንግግሮች ሊኖረን አይችልም ማለት ነው።